ወጥተው በመከላከያው ላይ ተራራ ላይ ወጥተው መከላከያው ለያዩ እየሳቁናሉ ተራራ ላይ ወጥተው ለምን ምንም እንደማያመጣ ምንም እንደማያመጣ የተማመኑበት ነገር አላቸው እነሱ ገብታልማ ስለዚህ የተማመኑበት ነገር ስላላቸው ጉባላፍቶን በቁጥጥር አድርገው ዛሬ ሀብሩ ወረዲያ ኩልባይኔ ሃሮየ ጎበንቲ ኩሎ ሱብቻ ተወለደሬ አስብ ጊራና ሀብሩ ሰቀላ ቀምቀማታ የሚባል ሀገር በሙሉ ተቆጣጥሮ ተቀምጧል እየሳቁ መከላከያውን ከበላው ላይ የቁጥርኩላ አገር በሙሉ በህዋት እጅ ያለ ነው ህዋት እስከ አሁን ድረስ አንድ ሽማግሌና አንድ አዛውንት አለኩ የኔ እናት የደረየ የኔ እናት ዘጠኝ ቀን ብስኩት ያበሏት ዘጠኝ ቀን ወንድሜ እሷን ውሃ ለማቅመስ ውሃ ፍለጋ ሄዶ መካከል ላይ ገብተውበት አይ እንዲያትሄድ ጦሩ መሀል ላይ ገብቷል ህዋትና ተመለስ ብለው ሲመለሱት እናቴን ትቼ እንዴት ሆናለሁ አይ ህዋት እናትህ ምንም አያረጋትም ግን አንተን አንድ ነገር ሊያደርጉ ይችላሉና ተመለስ ብሎ ሲመለሱት የኔን እናት ዘጠኝ ቀን እየተሸከሙ ዘጠኝ ቀን ብስኩት እያበሉ አይዞት አይዞት የት ነው ማድ የሚፈልጉት ጃራ መከላከያ ያለበት ቦታ ማዘር መከላከያ ያለበት ቦታ እኮ እኛ እንቆጣጠረዋለን ነገ እንይዘዋለን አረ እንደው ምንም በጣም በብዛት ነው ያለው ስራቸው ላይ አሮጊት ነች አይ አሁን ነገ እናስወጣቸዋለን ስለዚህ ወደ የት ነው የሚሄዱት መስመር ላይ እንጣሎት በመኪና ማድ ይፈልጉ ከሆነ ከዛ በኋላ ጃራ የሚባል ቦታ አድርሱኝ የተወሰነ በር ላይ ያደርሱና ቁጥር ታውቃሉ ወይ አዎ የልጄ ቁጥር አለ አንቱ ያ ቁጥር ተቀብለው እናተን እንደዚህ አይነት ቦታ አስቀምጠንልሃልና መጥተው ውሰር ብለው እናቱን መጥቶ ሲወስድ አንድ ነገር ሳያረጉት እናቴን ወስዶ ዛሬ እናቴን ከጭፍ ወደ ጭፍ ላይ ይዞ ለመሄድ ቢወጣ ሰራዊቶቹ ይዛ አታልፍም እችን አሮጊት ይዛ አታልፍም ወዴት ነው ይዛ የምትሸሸው ብለው በስንት መከራ አፋሮች ረድተውት ዛሬ ኮምበርሻ ይዞ ገብቷል እናቴን ትላንትና ነው ይዞ የገባ ዛሬ ሁለት ቀኑ አባቴንና እናቴ ማን አዘውን እና ይሄን የሚያደርግ አካል ነው ህወሀት ማለት ህወሀት ማለት አልገፋንም ገባ አይደለም ክብራትና ክብራት እንግዲህ እንደምሰሙት ከቤተሰቦቹ ነው እንግዲህ እናቱን እንግዲህ ከባለቤቱ ሰምታችኋል ምን እየተደረገ እንዳለ ይሄንን ህዝብ ይሄ ጦርነት ፐርፐዝሊ አማራውን ለማስጠረስ ያልገባው ደግሞ አማራው ከትግራይ ህዝብ ጋር ጠበኛ እንደሆነ ለማድረግ የሚካሄደው ነገር እንዲቆም ፈልጋለሁ የአማራ ህዝብና የትግራይ ህዝብ በማህተብም በሃይማኖትም የዳበሩ ህዝቦች ናቸው ስለዚህ በእውነቱን የቲዲኤፍ እንደዛ አይነት ነገሮችን የሚያደርግ ከሆነ አራት ኪሎ አለም የአብይ አናት ላይ አራት ኪሎ እንደማፈልጉ ነገራቸው አብይን ነዋ አብይን ራሱ የወሎ ህዝብ ከኔ ጋር ያለው ይኸው ወንድሞች እየደወሉ ያለውን ሀቅ እውነታን ነው የምነግራቸው አብይን እናስረክባቸዋለን ህዝባችንን ብቻ የሚስኪን የወሎን ህዝብ አያገባኝም ስለፎከረው ስለአቅራራው ምን ስላለው እኔ ወሎዬ ነኝ ለወሎ ህዝብ የመጮህ መብትም አለኝ ስለዚህ በዚህ አጋጣሚ እንደዚህ ለምታደርጉት መልካም ነገር አድናቆቴ ከፍ ያለ ነው ቀጥል አባቴ አውራ እና ደርዬ አሁን እየተያዘ ያለው ነገር ትግራይና አማራ ያለ ፍላጎቱ ጦርነት ገብቶ ዛሬ እየሳቁ አሁን የቆጠርኩልህን ሀገር በሙሉ እሱ በድሮን በደበ እያቃጠለ ጁንታ መጥተው ይላል እሱ የሚፈልገውን አካባቢ እየመታ ጁንታ አቃጠለው ይላል ጁንታዎች ግን የሚፈልጉት መሳሪያ አንግቦ ወደ እነሱ ለመዋጋት የሚሄድ አካልን ያንንም ከበቂ በላይ እስከ በቂ እስከሚሆን ድረስ እጅህን ስጥ በመስጠት ነፍስህን አድን ብለው የወደቀ የተመታ እኛ አገር ጉባል አፍቶ የሆነ ሀብሮ ወረዳ ከተመታ ሰውየው እዛ አንስተው መቀሌ ወስዶ ያሳክማሉ የእኛ አገር እየተመቱ በየድንጋው ስር እየቀሩ ነው መድያን ሐኪም ቤት ገብቶ መድያን ሲችሉ ሐኪም ቤት የሚወስዳቸውና በአካባቢው ሐኪም ቤት በመጥፋቱ በሱ ቁጥጥር በመሆኑ እየሞቱ ነው ያሉት መሞት ባልነበረባቸው ወቅት ሙተው አገራቸው ላይ ሳይቀበሩ ጅብ እየበላቸው ነው ያለው ጥይት ውስጣቸው ላይ ገብቶ ለማስወጣት ሐኪም ቤት የሚወስዳቸው አካል ጠፍቶ የሚከታተል አካል ጠፍቶ የእነሱ ግን ከኋላቸው እየተከተሉ ትንሽ እንኳን ቁስር ብትሆን ተወስዶ ራያ ቆቦ ምናምን መቀሌ ተወስዶ ታክሞ የመቀሌያ ሰውዬ ስለዚህ አሮጊቱን ህፃኑን አዛውንቱን የያዙትን ብስኩት እየሰጡ እየተባበሩት ነው ያሉት ይሄን ሀሽሽት እኮ እንይዘዋለን አትቸኩሉ ምንም ችግር የለውም ይሄ እሱን በቁጥጥር እኛ ያመረጨነው ውሃ እኛን የምናጠፋው አብሽሩ እያሉ ይሉና ትክክል ናቸው ይሄ ሰውዬ ሃይማኖቱን አና